የህዝብ ትግል ከማይቀለበስ በደረጃ መድረሱን ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ክልል መንግስት ፕሬዝዳንት አቶ ለማ መገርሳ የኦሮሞ ህዝብ ትግል ከየቶሪት በሚል ርዕስ በተካሄደው ስብሰባ ላይ አስተዋቁ። በዚህ ስብሰባ ላይ ከመላ ኦሮሚያ ተለያዩ ወረዳዎችና ዞኖች ተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና ምሁራን ተሳተፉበት ሲሆን ከተሳታፊዎች በየቦታው ጥቃት ያለመቆሙ፣ የዜጎች መፈናቀልና የመንግስት የህግ የበላይነትን ያለማስከበር ጉዳይ በስፋት ተነስተዋል። ለጥያቄዎቹ ማብራሪያና ምላሽ ሰጡት ጠቅላይ ሚኒስትሩና የኦሮሚያ ክልል ፕሬዝዳንት የለውጡ ጉዞ የማይቀለበስበት ደረጃ ላይ ደረሰ ቢሆንም አሁንም የመላውን ህዝብ ድጋፍ እንፈልጋለን ብለዋል። በቤንሻንጉልና በመራቦ ወለጋ ዋሳኝ የተፈጠረውን ግጭት በተመለከተ በርካታ ጥያቄዎች ቀረቡላቸው የክልሉ ፕሬዝዳንት ለማ መገርሳ በአካባቢው ህግን ለማስከበር የተደረገውን ላስ ጭራሽ ትግል አብራርተዋል። በቤንሻንጉልና በመራቦ ወለጋ ዋሳኝ የተፈጠረው ችግር በደንብ ይዶሎ 30 የመንግስት አመራሮች ተገደሉበት 1 ሺህ የክልሉ ሚሊሻ አባላት በታጠቁ ኃይሎች መሳሪያ በኃይል እንዲፈቱ የተደረገበት ነው ያሉት አቶ ለማ ይህንን ድርጊት መንግስት በትግስት የተመለከተው በአካባቢው የበለጠ ልቂት እንዳይፈጠር በማሰብ እንጂ እርምጃ መውሰድ አቅቶት አይደለም ብለዋል። አሁንም አካባቢው አለመረጋጋቱና ችግሩን ለመፍታት ከፍተኛ ትግስት እንደሚያስፈልግ ጠቁመዋል። ግጭቱ በተፈጠረው ወቅት መንግስት ሰላማዊውን ህዝብ አልታደገም በሚል ለቀረበላቸው ጥያቄ ማብራሪያ የሰጡት ፕሬዝዳንቱ ወደ ቤንሻንጉል የሚያልፈው መንገድ ሙሉ ለሙሉ በመዘጋቱ መንግስት ሊፈጠር የሚችለውን እልቂት በማሰብ በዶክተር አብይ ውሳኔ በሌሊት ወታደሮችን በአንቶኖቭ አውሮፕላን በማጓጓዝ ህዝቡን ከጥቃት መታደግ ተችሏል ብለዋል። በሌሎች ግጭቶች ለተፈናቀሉ ዜጎችም የክልሉና የፌዴራል መንግስት ያለውን እርዳታና ድጋፍ ያለመቆጠብ እያቀረብ መሆኑን የጠቆሙት አቶ ለማ ከሶማሌ ክልል የተፈናቀሉ ከግማሽ ሚሊዮን ያላነሱ ዜጎችን በተለያዩ ከተሞች እንዲሰፍሩ መደረጉን አውስተዋል። አሁንም በምዕራብ ወለጋ አካባቢ ያለውን ችግር አሳሳይ መሆኑን ጠቁመው ይህንን ጉዳይ ሁሉም የፖለቲካ ኃይሎች ተመካክረው መልካም አቅጣጫ ማስያዝ እንደሚያስፈልግ አሳስበዋል። ፕሬዝዳንቱ ችግራችንን በትዕግስትና በውይይት መጨረስ አለብን ሲሉም መክረዋል። የፖለቲካ ኃይሎች ትላንት ቃል የተገባባነውን ጉዳይ መዘንጋት የለብንም። እርስ በርሳችን ለመጠፋፋት መነሳታችን ለኦሮሞ ህዝብ አይጠቅምም ያሉት አቶ ለማ የሀገር ሽማግሌዎች ጣልቃ ገብተው ለዚህ ጉዳይ የመፍትሄ አካል እንዲሆኑም ጥሪ አቅርበዋል። ምንድነው ዛሬ እርስ በርስ የሚያዋጋን ሲሉ የጠየቁት የኦሮሚያ ክልላዊ መንግስት ፕሬዝዳንት ይህን በውይይት መመለስ አለብን ብለዋል። ከዚህ በኋላ የኦሮሞ ህዝብ ችግር በጦር ይፈታል የሚል እምነት የለንም ያሉት ፕሬዝዳንቱ የእኛ ትግል የሚመራው በጽናትና በቁርጠኝነት ነው። ምንም መሳሪያ ተኩሰን አይደለም ወደ ለውጥ የመጣ ነው ብለዋል። በእውቀት የተመራ ትግል አድርገን ነው እዚህ የደረስነው ሲሉም አክለዋል። ነገም የጽናት የእውቀት ትግል ብቻ ነው ውጤታማ የሚያደርገን ሲሉ ለስብሰባው ታዳሚዎች አስገንዝበዋል። አሁንም እኛ ህዝባችንን ተስፋ አድርገን ነው ከለውጥ አደናቃፊ ኃይሎች ጋር የምንጋፈጠው እንጂ የጦር ኃይል ዘን አይደለም ሲሉም የለውጥ ኃይሎችን በጋራ እንዲቀናጁና ከእርስ በርስ መጠላለፍ ወጥተው ለውጡን ወደፊት በጽናት እንዲያስቀጥሉ ጠይቀዋል። አሁንም ለውጡን ማን አመጣው በሚለው ላይ ንትርክ ውስጥ መገባቱን ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ለውጡን ያመጣውት እኔ ነኝ ወይንም ደግሞ እሱ ነው ከሚለው ውዝግብ መውጣት አለብን። ድሉ የህዝብ ነው። ድሉን ማንም ከህዝቡ ወደ ራሱ ሊጎትቱ አይገባም። በዚህ ጉዳይ ተማምነን ስንጓዝ ብቻ ነው ከምንፈልገው ግብ መድረስ የምንችለው ሲሉ አስረግጠው ተናግረዋል። ለውጡ ከላይ እንጂ ከስር አልደረሰም ተብለው ለተጠየቁት ጠቅላይ ሚኒስትሩ ሲመልሱ ለውጡ አሁን ወደ ስር እየደረሰ ነው። ለውጡን የበለጠ የማጥለቅ አንዱን ችግር በጥናት እየተፈተሹ መሆኑን የገለጹት ዶክተር አብይ ሀገሪቱን ለከፍተኛ ስጋት ዳርጓት የነበረው የቻይና የብድር ዕዳ ከሀገሪቱ ባለስልጣናት ጋር ለአስጨራሽ ውይይት በማድረግ የብድር መመለሻ ጊዜው የተራዘመ እንዲሆን መደረጉን አስረድተዋል። ለአዲስ አበባ ጅቡቲ ባቡር ፕሮጀክት ሀገሪቱ ከቻይና የተበደረችውን ብድር በየዓመቱ 400 ሚሊዮን ዶላር በ10 ዓመት እንድትከፍል ተደርጎ የነበረውን ስምምነት በማስቀየር አሁን በ33 ዓመት ጊዜ ውስጥ የዕዳ ክፍያው እንዲጠናቀቅ በየዓመቱ ይከፈል የነበረው 400 ሚሊዮን ዶላር ወደ 98 ሚሊዮን ዶላር ዝቅ እንዲል አስችለናል ብለዋል። ይህ ትልቅ ለውጥ መሆኑን በመጠቆምም ብዙ ችግሮችን በእውቀትና ጽናትን በሚጠይቅ ትግል እየተሻገርን ነው ያሉት ጠቅላይ ሚኒስትሩ ከዚህ በኋላም አንድም እንቅፋት ለውጡን አያደናቅፍም፣ በጽናት ታግለን እንደምንሻገር በሙሉ የልብ መተማመን ልገልጽላችሁ ፈልጋለሁ ብለዋል። የተለያዩ አደናቃፊ ሁኔታዎች ቢኖርም የህዝብ ትግል በጽናት መሻገር አይቀርም በማለትም ለለውጡ የሚደረገውን ትግል ሙሴ እስራኤላውያንን ከግብፅ የፈርዖን ባርነት ነፃ ያወጣበትን መንገድ በመጥቀስ አስረድተዋል። ሙሴ ፈርዖንን ሕዝቤን ልቀቅ ብሎ ጠይቆ በመጨረሻም ፈርዖን ሕዝቡን ለቆ ወደ ተስፋይቱ ምድር ጉዞ ከጀመሩ በኋላ ወታደሮቹ ልኮ ከኋላ ሊያጠቃቸው የተከተላቸው ፈርዖን የደረሰበትን ኪሳራ ያስረዱት ጠቅላይ ሚኒስትሩ እኛም ጥያቄያችን ሕዝባችንን ልቀቁ ነው፣ አይ አንለቅም የሚሉ ከሆነ ግን የፈርዖን ወታደሮች ጣፈንታን የሚደርስባቸው
የሚቀበሩበትን ጉርጓር ነው የሚቆፍሩት ብለዋል። ከመሬቱ የሚፈናቀሉን አርሶ አደር ተጠቃሚ ለማድረግ ምን ታስቧል በሚል ለቀረበም ጥያቄ ጠቅላይ ሚኒስትሩ ሲመልሱ ከእንግዲህ ከቀየው የሚፈናቀል አርሶ አደር አይኖርም። መሬት ለኢንቨስትመንት ሲፈለግ ቦታውን የፈለገው ባለሀብት ለገበሬው የ2% ይሁን የ5% ድርሻ እንዲኖረው የማድረግ ግዴታ ውስጥ ይገባል ብለዋል። ጠቅላይ ሚኒስትሩ በዚህ የውይይት መድረክ ላይ አምቦን በተለየ ሁኔታ አንስተዋል። አምቦ ለኔ ኒውዮርክ ነች። ኒውዮርክ ላይ የነጻነት ሐውልት ቆሟል። የኦሮሞ ሕዝብ ትግል ሐውልት አምቦ ውስጥ ነው ያለው ብለዋል። በሀገሪቱ ያለውን ለውጥ ጥላሸት ለመቀባትና የሐሰት ነው ለውጥ የለም እንዲባል ትልልቅ ሚዲያዎች እንደ መሳሪያ ለመጠቀም ጥረት መደረጉን የጠቀሱት ጠቅላይ ሚኒስትሩ አንድ ታዋቂ የውጭ ሚዲያ ሪፎርሙን የሚያጥላላ ዘገባ እንዲሰራ የ200,000 ክፍያ ቀርቦለት አልቀበልም ብሎ መመለሱን የሚዲያው አመራሮች ነግረውኛል ብለዋል። እነዚህ ኃይሎች ሁሉንም የማደናቀፊያ መንገዶች እየተጠቀሙ ነው ያሉት ዶክተር አብይ ከሁለትና ሶስት ወር በኋላ ኦሮሚያ ውስጥ ህዝቡን በሃይማኖት ከፋፍሎ ለማስጨረስ ውጥን መያዙን፣ ለዚህም ገንዘብ ተዘጋጅቶ ሰዎች እየተመለመሉ መሆን ደርሰንበታል ብለዋል። ህዝቡ ይህን አውቆ አንድነቱን በዚህ ሊንዱ ከሚፈልጉ ኃይሎች ራሱ እንዲጠብቅ አሳስበዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ በመጨረሻም ከውይይት አጀንዳው ወጣ ብለው የፖለቲካ ርዕዮተ ዓለምን በተመለከተ አስገራሚ ጉዳይ ለውይይቱ ተሳታፊዎች አጋርተዋል። በ1971ና 72 ዓመተ ምህረት ደርግ ዛሬ ኢህአዴግ የሚመራበትን አብዮታዊ ዲሞክራሲያዊ ርዕዮተ ዓለም እያዘጋጀ እንደነበር የሚጠቁሙ መረጃዎችን ከሰነዶች ላይ መመልከታቸውን የጠቆሙት ዶክተር አብይ ጅማ ላይ በተደረገው የኦሮሚያ ዲሞክራሲያዊ ፓርቲ ኦዴፓ ጉባኤ ቃል በተገባው መሰረት በጥቂት ጊዜያት ውስጥ ለኢትዮጵያና ለአፍሪካ ብቻ ሳይሆን ለዓለም ጭምር አዲስ የሆነ ርዕዮተ ዓለም ለማስተዋወቅ ዝግጅት መጠናቀቁን ይፋ አድርገዋል። ውሎ 24/7 ዘገባ። ገጻችንን ላይክና ሰብስክራይብ በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ።